አዲሱ የዓለም መንግስት ስርዓት ኒው ወርልድ ኦርደር ለማግኘት ከሰዎች አይምሮ ውስጥ ግለኝነትን፣ ለቤተሰብ ባህል ታማኝ መሆንን፣ የአገር ፍቅር ስሜትን እና የሃይማኖት ስርዓቶችን በሙሉ ማስወገድ እጅግ አስፈላጊና ዋናው ነገር ነው። ብሮክ ቻይስሎም፣ የቀድሞ የተባበሩት መንግስታት የጤና ድርጅት ዋና ዳይሬክተር። ሰላም ጤና ይስጥልኝ ውድ የዜና ኒውስ ተከታታዮች። በዛሬው ቪዲዮ ዓለምን ለመምራት ዓለምን በአንድ መንግስት ለመጠቅለል ሴራ እየጎነጎኑ የሚገኙትን ኢሉሚናቲዎች አስደናቂ ሴራ የሚተነትን ጽሑፍ ይዤላችሁ ቀርቤያለሁ። ጽሑፉ የተጻፈው በቢንያም መንገሻ ነው። እስከ መጨረሻው እንድትከታተሉኝ በትህትናና በአክብሮት ትጋብዛችኋለሁ። አሁን ቀጥታ ወደ ጽሑፉ። ዛሬ በዓለማችን ላይ ዓለማችንን የሚያስተዳድሩት ኢሊቶች ወይም የዲያብሎስ ልጆች በዓለማችን ላይ በፖለቲካዊ በኢኮኖሚያዊና በማኅበራዊ አዲስ አይነት የመንግሥት አሰራርና አደረጃጀት ተግባራዊ አድርገዋል። ይህ አዲሱ የዓለም መንግሥት አደረጃጀትና አወቃቀር አዲሱ የዓለም መንግሥት ስርዓት ወይም ኒው ወርልድ ኦርደር ወይም አዲሱ የዓለም መንግሥት ኒው ወርልድ ገቨርንመንት በመባል የሚታወቅ ሲሆን በአገራችን ኢትዮጵያን ጨምሮ በዓለም ሁሉ ላይ እየተፈጠሩ ያሉትን ሰው ሰራሽ የፖለቲካዊ የኢኮኖሚያዊና የማኅበረሰባዊ አሰቃቂ ሰቆቃዎችና ቀውሶች የዚህ ሊመሰረት ላለው ለአዲሱ የዓለም መንግሥት ስርዓት ኒው ወርልድ ኦርደር ዋና የፖለቲካ ትርፍ ግብዓት መሆናቸውን ስንቶቻችንን በጥልቀት የምናውቀው? በአገራችን በኢትዮጵያ የበትረ ሥልጣን ዙፋኑን በኃይል የተቆናጠጠው ገዢው መንግሥት በየጊዜው የሚያረቃቸውና የሚያጸድቃቸው አፋኝና ጨቋኝ ሕጎች የዚሁ አዲስ የሚመሰረተው የዓለም መንግሥት ሕግ እንደሆነ ስንቶቻችንን የምናውቀው? ካሁን በኋላ ይበልጥ ከምንጊዜውም በላይ አፋኝና ጨቋኝ የኮሚኒስት ወታደራዊ ስርዓት አገራችንን ኢትዮጵያን ጨምሮ በዓለማችን ላይ በቅርቡ ሊነግስ እንደሆነ ስንቶቻችንን የምናውቀው? ካሁን በኋላ በዓለማችን ላይ ሰላም፣ ፍቅር፣ አንድነት፣ ነጻነትና እኩልነት የማይታሰብበትና የማይገኝበት እንዲሁም በተቃራኒው የታላቅ መከራ ዘመን እንደሚሆን ስንቶቻችንን በጥልቀት የምናውቀው? አዲሱ የዓለም መንግሥት ስርዓት ኒው ወርልድ ኦርደር በዓለማችን ላይ ካሁን በኋላ በዓለማችን ላይ ምን ሊሰራ አቅዷል? በዓለም ላይ ያሉ ታዋቂ ሰዎች ስለ አዲሱ የዓለም መንግሥት ስርዓት ኒው ወርልድ ኦርደር ምን ይላሉ? መጽሐፍ ቅዱስ ስለ አዲሱ የዓለም መንግሥት ስርዓት ምን ይለናል? እኛ ሁላችን የመጨረሻው ዘመን ነዋሪዎች እንደሆንን ስንቶቻችን በጥልቀት ተረድተነዋል? የእነዚህንና ሌሎችንም አንኳር የሁላችንም የውስጥ ጥያቄዎቻችንን በጥልቀት እንዳስሳለን። በጥሞናና በትዕግሥት ይህንን መልእክት ያድምጡ፣ ይጠቀሙበታል እንጂ አይጎዱበትም፣ ያተርፋሉ እንጂ አይከስሩበትም። ስለሆነም በመጽሐፍ ቅዱሳችን ውስጥ በራእይ መጽሐፍ ውስጥ በመጨረሻው ዘመን በክፉ ሥራዋ ስለምትገለጠው በሴት ተመስላ ስለቀረበችው የግፍ ከተማ መነሻ በማድረግ በጥልቀት ወደ ውስጥ እንግባ። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና በብዙም ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድርም ነገሥታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና አስር ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በእንቁዎችም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙቷ ርኩሰት የሞላበትን የወርቅ ጽዋ የያዘች፣ በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅጥ አደነቅኩ። መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶችና አስር ቀንዶች ያሉትን የአውሬውን ምስጢር እኔ ነግርሃለሁ። ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ ከጥልቁም ይወጣ ዘንድ አለው። ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባት ነገሥታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ።
የቀረው ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለውም አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው። ወደ ጥፋትም ይሄዳል። ያያቸውም አስር ቀንዶች ገና መንግስትን ያልተቀበሉ አስር ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እነዚህ አንድ ሐሳብ አላቸው። ኃይላቸውንና ስልጣናቸውንም ለአውሬው ይሰጣሉ። እነዚህን በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእነርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ አለኝም። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃቸውም አስር ቀንዶችና አውሬው ጋለሞታይቱን ይጣላሉ። ባዶዋንና ራቁቷንም ያደርጓታል። ሥጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔርም ቃል እስኪፈጸም ድረስ መንግሥታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት። ራእይ ምዕራፍ 17። ዛሬ መጽሐፍ ቅዱስ በመጨረሻዋ ዘመን በክፋቷ ታላቅነት ተወዳዳሪና ቻ የማይገኝላት እና በጸያፍ የግፍ ርኩሰቷ የምትታወቀውና የዓለምን ነገሥታት ወክላ በክፉ የምትገለጠው እንዲሁም የብዙዎች አንጋፋ የዓለማችን ሰባኪዎችና የመጽሐፍ ቅዱስ አጥኚዎች እንዲሁም ታላላቅ የእምነት አባቶች አዎ እሷ ነች ብለው የሚመሰክሩባት ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያን ከክፉ ጨካኝ አውሬ እጅግ የሚከፉበትን አደገኛ የሽብር ተቋሞችን እንደ አልቃይዳ፣ አይሲስ፣ አልስራ፣ አልሸባብና እንዲሁም ሌሎችም የመሳሰሉትን አክራሪ የሽብር ድርጊቶችን በይፋና በግልጽ ለክፉ ድርጊት ማስፈጸሚያ እንዲሆን አድርገው በረቀቀ መንገድ በመመስረት በአጠቃላይ ሰላማዊ የዓለም ሕዝቦችን ጨምሮ እንዲሁም ምንም ነፍስ በማያውቁ ጨቅላ ሕፃናቶችን፣ ወጣቶች፣ እናቶችን፣ አባቶችን እንዲሁም በዕድሜ የገፉ አረጋውያንን ከቀያቸው እየወሰዱ ከእንስሳ በታች በሆነ ስብዕና እጅግ ዘግናኝ ድርጊት የሰው ልጅ አይምሮ ያደርገዋል በማይባል አጸያፊ የክፋት ርኩሰት ሴራ ስራ በጠራራ ፀሐይ ቄራ ከሚታረድ እንስሳ በታች በሆነ ስብዕና አሳርደው እያስገደሉ ያሉ ሲሆን እንዲሁም በተጨማሪ ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኖቹ ከክፉ ጨካኝ አውሬ እጅግ የሚከፉበትንና የእነርሱን ሰይጣናዊ የክፋት ድርጊት የሚያስፈጽሙላቸውን አሸባሪና ፈላጭ ቆራጭ አምባገነን የአገር መሪዎችን በሚፈልጉት የዓለም አገሮች ሁሉ ላይ በመሾም ለፈጠሯቸው አሸባሪ ቡድኖችና ስልጣን ላይ ላስቀመጧቸው ከጨካኝ አውሬ እጅግ የሚከፉበትን አምባገነን የሕዝብ ጠላት ግፈኛ መሪዎች ታላቅ ፖለቲካዊና ኢኮኖሚያዊ እገዛ በማድረግ በግፍና በጭካኔ የሰላማዊን ሕዝብ ደም በጠራራ ፀሐይ ይጠጡታል። ጨካኙ የናዚ መሪ አዶልፍ ሂትለር አጸያፊና ዘግናኝ የሽብር ድርጊት ለፖለቲካ ዓላማ ዋና ቁልፍ ነገር እንደሆነ እንዲህ በማለት የዓለም መሪዎች እንዲሰሩበት ይመክራል። ሽብር እጅግ በጣም ጥሩ የፖለቲካ መሳሪያ ነው። ሰዎችን ከድንገተኛ አሰቃቂ ሞት በላይ የሚያስፈራቸው ምንም ነገር የለም። ዛሬ የዓለም መንግስታት ለፖለቲካ ጥቅም ፍጆታቸው ያቋቋማቸው የዲሞክራሲና የሰብአዊ መብቶች እንዲሁም የመገናኛ ብዙሃን አውታሮች በግለሰብ ስም ሆነ በኮርፖሬሽን የተቋቋሙትን መገናኛ ብዙሃን አውታሮችንም ይጨምራል። እንዲሁም በተጨማሪ የሃይማኖት ተቋማቶች በሙሉ ማለት ይቻላል የሰይጣናዊ ክፋት ሥራ መሸፈኛ ካባና ጭንብል መሆናቸውን በአደባባይ በድርጊታቸው ራሳቸው መስክረው በግልጽ አሳይተውናል። ዛሬ በሴሪያ፣ በኢራቅ እንዲሁም በሊቢያ ሰላማዊ ሕዝብና ሉዓላዊ የሰው አገር ላይ ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኖቹ የሚሰሩት ጸያፍና ዘግናኝ የግፍ ድርጊት መጠኑ ይብዛም ወይም ይነስ በአገራችን በኢትዮጵያ ላይም ድርጊቱን በመድገም ከመቼውም ጊዜ በከፋ መልኩ እነሱ በሾሙት የሥልጣን አገዛዝ አማካኝነት ምስኪኑ የአገራችን ሕዝብ በየቀኑ በግፍ በጠራራ ፀሐይ እየተገደለ እየታሰረና እየተሰደደ አሰቃቂ የሥቃይ የባርነት ሕይወት በመኖር ላይ ይገኛል። ስለሆነም አገራችን ኢትዮጵያን ጨምሮ በዓለም ላይ አዲስ ሰይጣናዊ መንግሥት የግፍ አገዛዝ በግልጽ ለመመስረት ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቹ አውሮፓውያኖቹ ወደ መጨረሻው ጫፍ በፍጥነት ገስግሰው ደርሰዋል።
ስለሆነም ሁላችንም ማወቅ ያለብን አንድ ነገር አለ። ወደንም ጠላንም ተቀበልንም አልተቀበልንም ሊገለጥ ያለውን የአዲሱን የመጨረሻውን ዘመን የዓለም መንግስት ስርዓት ኒው ወርልድ ኦርደር ወይም ኢሉሚናቲ ባህሪዎቹን እንዲሁም ታላላቆቹ አንጋፋ ቀደምት የዓለም መሪዎች ዓለምን በኢኮኖሚያቸው የሚያስተዳድሩ የዓለማችን የሀብት ቁንጮ ታላላቅ ግለሰቦች ቀደምት አንጋፋ ፍልስፍናዎችና አንጋፋ ፖለቲከኞች የሃይማኖት ተቋማቶች እንዲሁም በተጨማሪ ስላለፈውና ስለሚመጣው እንዲሁም ስለመጨረሻውና ስለሁሉም ነገር የሚናገረው ታላቁ መጽሐፍ የሆነው መጽሐፍ ቅዱስ ስለዚህ እጅግ በክፋት ስለሚገለጠው የመጨረሻው የዓለም መንግስት ስርዓት ሁሉን የሚሉትን በየተራ የቃል ባህሪያቸውን ማወቅ ያለብን ሲሆን እንዲሁም በተጨማሪ የመፍትሄ ሐሳቦችንና ድርጊቶችንም ጭምር በግላችንም ሆነ በጋራ ሐሳብ መቀየር እንዳለብን የዚሁ አጋጣሚ ያሳሰብኩ የግለሰቦችንና የድርጅቶችን የቃል ኩነቶችና ታሪካዊ አፈጣጣራቸውን ሂደት እንደሚከተለው በቀደም ተከተል ተብራርቶ ቀርቧል። ኢሉሚናቲ እነርሱ እንደሚሉት የቃሉ ትርጉም በላቲን የተሰወረውን ጥበብ ፈልጎ ማግኘት ማለት ሲሆን የዓለማችን በነገሮች ሁሉ ቁንጮዎች ስብስብ ኢሊት ማለትም አንጋፋና ታዋቂ የዓለማችን ነገስታቶችና የሀገር መሪዎች ፖለቲከኞች በኢኮኖሚ በትምህርት በሃይማኖት እንዲሁም በተለያዩ የሙያ ዘርፍ ላይ ዓለማችንን የሚመሩ ጥቂት ግለሰቦች የዚህ ሚስጥራዊ ስብስብ ማህበር አባል ሲሆኑ እንዲሁም የማህበሩም ዋና መስራች ጀርመናዊ አዳምስ ዊሻፕት በመባል እንደሚታወቅ ኢንሳይክሎፒዲያ የታሪክ መረጃ በግልጽ ተነተነልናል። እንደውነቱ ከሆነ ኢሉሚናቲ እነርሱ እንደሚሉት የተሰወረውን ጥበብ ፈልጎ ማግኘት ማለት ሳይሆን በተቃራኒው በተሰወረ እጅግ በረቀቀ በክፋት ሴራዊ ድርጊት የታጀበ መናፍስታዊ ኃይሎች እየተመራ ወነተኛውንና ትክክለኛውን የተፈጠሮ ህግ በመቀየር በአለማችን ላይ በሚኖሩ ሰላማዊ ህዝቦች ላይ እንዲሁም እየኖርንበት ባለው ተፈጥሯዊ ጉዝ መኖሪያ ፕላኔታችን ላይ አሰቃቂ የግፍየር ኩሰትና ታላላቅ ጥፋት በመፈጸም የእግዚአብሔርን የተፈጠሮ ስራ ማበላሸትና ማጥፋት ሲሆን በመጨረሻም በኢሉሚናቲ በሚስጥር ማህበሩ አባላት በተመሰረተ አዲስ የዓለም መንግስት ስርዓት አማካኝነት በእግዚአብሔር መንግስት ላይ ግልጽ የመጨረሻ አመጻ ጦርነት ማወጅ ነው። እንደውነቱ ከሆነ እነሆ የአመጻው ጦርነት ከዛሬ በፊት ተጀምሮ እነሆ አሁን በእኛ ዘመን የጦርነቱ መቋጫ ጫፉ አፋፉ ላይ የፉም ወላፈል ላይ ደርሰናል። እንደ ኢሉሚናቲ የሚስጥር ማህበር መስራች አዳም ሙሻብ ታገላለጽ ኢሉሚናቲ የተመሰረተበት ዋና ዓላማ ነጥቦችን በሚስጥር ማህበሩ ማኒፌስቶ እንዲህ በማለት ያብራራዋል። ኢሉሚናቲ የተፈለገው አዲሱ የዓለም መንግስት ስርዓት መንግስትን ለመመስረት ሲሆን እንዲመሰረት የምንፈልገው አዲሱ የዓለም ስርዓት ከመመስረቱ በፊት ግን ቀዳሚ የግድ መደረግ ያለባቸው ቅድመ ሁኔታዎች ያሉ ሲሆን እነሱም ሰባቱ የኢሉሚናቲ መርሆች በመባል ይታወቃሉ። እነሱም አንድ አሁን እየተሰራባቸው ያሉትን የዓለም መንግስት የመዋቅር አሰራሮችና ደረጃጀቶች በሙሉ የትኛውንም አስፈላጊውን ኃይል ተጠቅሞ ማፍረስና ማጥፋት በተጨማሪም የእያንዳንዱን ግለሰብ ሀብትና ንብረት እንዲሁም የየለት የምግብ ፍጆታው ምግቡን ሁሉ ሳይቀር በተለያየ መንገድ መቆጣጠር። የሀገርን የነዳጅ ዘይት በቁጥጥር ስር ካደረክ ህዝቡን ትገዛዋለህ። ደግሞም የሀገሪቱ ምግብ በቁጥጥር ስር ካዋልክ እያንዳንዱን ግለሰብ ትገዛዋለህ። ሄንሪ ኪሲንጀር። ሁለት የግል ማናቸውንም ሀብት ማፍረስና ማጥፋት በተመሳሳይ በግለሰብ ስም በመንግስት ባለቤትነት የሚተዳደሩ የግል ታላላቅ የንግድ ኮርፖሬሽኖች መፍጠር። ሶስት በማንኛውም ሁናቴ የሀብት ውርስ እንዳይኖር የውርስ ህግና ስርዓትን ማጥፋት። እዚህ ላይ ህይወትን መጠበቂያ ነፍጥ ጠመንጃን ሁሉ ያካትታል። ህዝብ ላይ ለመንገስ ከፈለክ በመጀመሪያ ህዝቡን ትጥቁን ማስፈታት አለብህ። አዶልፍ ሂትለር። የሀገርን መውደድና የአንድነት ስሜት በተለያየ መንገድና ሁኔታ ከእያንዳንዱ ሰው ላይ ማጥፋት። አምስት ቤተሰብ የሚባለውን የተፈጥሮ ፍቅር ስብስብ ማጥፋት። ስድስት ሃይማኖቶችን ሙሉ በሙሉ ማጥፋት። በተመሳሳይ አዲስ የዓለም መንግስት ስርዓት ሃይማኖትን ኒው ወርልድ ሪሊጅን አንድ የዓለም ሃይማኖትን መፍጠር። ሰባት በስተ መጨረሻም አዲሱ የዓለም መንግስት ስርዓት ኒው ወርልድ ኦርደር ይመሰረታል። በዛሬ ጊዜ አብዛኛው የዓለም መንግስታት መሪዎች ኢትዮጵያን ጨምሮ
የዚህ የጨለማ መናፍስታ የክፋት አያላን በሰለጠኑበት የዲያብሎስ መንግስት አባላት ሲሆኑ አብዛኞቹ የአባልነት ልዩ መታወቂያቸውንም በግፍና በጭቆና በሚመሩት ሉዓላዊ አገር ሰንደቅ ባንዲራ ላይ የዲያብሎስ መንግስት የመንፈሱ ዋና አርማ የሆነውንና በምድር አሜሪካ በዲትሮይት ግዛት እንዲሁም በሌሎችም ግዛቶች በግልጽ በሰይጣን ቤተ ክርስቲያን ሐውልት ቆሞ የሚመለከውን የባፎሜት የፍየልን አናት ምስል የሚወክለው ባለ 5 ነጥብ ፔንታ ግራም ኮኮብ አርማ እንደ ኢትዮጵያ ባሉ የዲያብሎስ መንግስት ተወካይ በነገሱበት አገር ባንዲራ ሰንደቅ ላይ የአምላካቸውን አርማ በትልቁ በጉልህ እንዲታይ አድርገው አትመውበት ለሁሉም እንዲታይ አድርገውና ሁሉም እንዲቀበለው በተገኘው አጋጣሚ ያውለበልቡታል። የሰው ልጅ በክብሩ በሚመጣበት ጊዜ ከርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አህዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ማቴዎስ ምዕራፍ 25 ከቁጥር 31 እስከ 33። በተጨማሪም የባፎሜት አርማ ያለበትን ባንዲራ ምንነት እያወቁ በሁሉም በአገራችን በኢትዮጵያ ውስጥ የሚገኙ የሁሉም የክርስቲያን ቤተ ክርስቲያኖች ውስጥ እንዲሁም በየመስጊዶቹም ጭምር በግልጽ ያለ ምንም ይሉኝታና አፍረት የቆመ ሲሆን እንደነዚህ ካሉት ነገሮች እንኳ ኢየሱስ ክርስቶስን በመጨረሻው ዘመን ስለሚገለጡት የበግ ለምድ ካላቸው ተኩላ የሐሰት አስተማሪዎችና ነቢያቶች እንድንጠነቀቅ አበክሮ አስጠንቅቆናል። አዲሱ የዓለም መንግስት ስርዓት ኒው ወርልድ ኦርደር ኢሉሚናቲ የመጨረሻው ዘመን የሚነሳውን አዲስ መንግስት ስርዓት አነሳሱንና ባህሪውን በማስመልከት የመጽሐፍ ቅዱስ የትንቢት መጽሐፎች በብዙ ክፍሎች ውስጥ የተገለጸ ሲሆን ስለ ነገስታትና መንግስታት ጅማሬያቸውና ፍጻሜያቸውን ቁልጭ አድርጎ የሚያሳይ በነቢዩ ዳንኤል የተጻፈውን የትንቢት ፍጻሜ ራእይ ኢየሱስ ክርስቶስ እንኳ ስለ ዘመኑ ፍጻሜ የነቢዩ ዳንኤልን የትንቢት መጽሐፍ ጠቅሶ እንድናነብና እንድናስተውል እንዲህ በማለት አስጠንቅቆናል። እንግዲህ በነቢዩ ዳንኤል የተጻፈውን የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው አስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናልና። የተከበራችሁ ቻናል ቤተሰቦች ክፍል 2ን በቀጣዩ ቪዲዮ ይዤላችሁ ቀርባለሁ። እስከዚያው ቸር ያሰማን።